ከፍተኛ ውድመት የተከሰተው ከትንሽ ቃ ጀምሮ መጫን የሚችሉትን በመጫን በመውሰድ በማጋዝ መውሰድ የማይችሏቸውን ደግሞ የራጅ ማሽኖችን የላብራቶሪ ማሽኖችን እንዲሁም የኦፕሬሽን እቃዎችን በሙሉ ከፍተኛ ውድመት ደግሞ ላይሰሩ በሚችሉበት ሁኔታ እንዲከሰት ተደርጓል። እንፋስ መውጫ ሆስፒታል ብቻ ሳይሆን እንፋስ መውጫ ጤና ጣቢያ ለብዙ ዓመታት አገልግሎት ሲሰጥ የነበረ ሆስፒታል ነው። ከፍተኛ ጉዳት የደረሰበት ምንም አይነት አገልግሎት መስጠት በማይችልበት ጽኑ ህሙማን የሚባለው ወይም ICU ኬር ላይ የሚታከሙ ሰዎች ወደ 23 የሚሆኑ ጽኑ ህሙማን ማሽን ላይ እንዳሉ ነው። ማሽኑን ነቅለው ሲወስዱ ሲሰብሩ ሰዎቹ ሞተው የተገኙት። የሰብአዊ መብት ኮሚሽን መጥተው በወሰዱት ምርምጃ አንዳንድ ሚዲያዎችን በጠየቁን እንግዲህ በሰዓቱ የነበርኩት እኔ ስለነበርኩኝ የተዘገበው ዘገባ ወይም የተነገረው ነገር ከሚገመተው በታች በጣም የራቀ ነው። ከማይካድራ እንደተመለስን ትንሽ ረፍት እንድናደርግና የቴራፒ የሳይኮቴራፒ ወይም ስነ ልቦና ህክምና እንዲሰጠን ተደርገናል። እኛ ራሳችን አይተን ስለመጣን ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ እንግዳ ፕሮግራማችን ነው። በዛሬው እንግዳ ፕሮግራማችን አንድ ወጣት ይዤላችሁ ቀርቤያለሁ። ወጣቱ ዶክተር ሰውመሆን ደሣለኝ ይባላል። በባህር ዳር ዩኒቨርሲቲ የጣና የጊዮን የጥበበ ጊዮን ስፔሻላይዝድ ሆስፒታል አባልና ካሁን በፊት በማይካድራ ጭፍጨፋ ጊዜ ወደ ማይካድራ የተንቀሳቀሰውን የህክምና ቡድንም የመራ ነው። አሁንም ንፋስ መውጫና አካባቢ ላይ ያለውን የህክምና ተቋማት መረጃ ያለውና ተቋማቶችን በማደራጀት ሚና የነበረው ስለሆነና አሁን ሰሞኑን ከደረሰው ውድመትና በተያያዥ ጉዳዮች አብረን እያወራን እንቆያለን። አብራችሁን ቆዩ። ዶክተር ወደ ስቱዲዮ እንኳን ደህና መጣ። አመሰግናለሁ ስለ ፕሮግራም ስለጋበዛችሁኝ። ጉዳቱን አስመልክቶ ትንሽ አንዳንድ ነገር ለማለት ያህል እንፋስ መውጫ ሆስፒታል እስከ ክምር ድንጋይ ያለው የጤና ተቋማቶች ከፍተኛ የሆነ ውድመት ተከስቶባቸዋል። ከጦርነቱ ከጀመረ ጀምሮ አብዛኛው የጦርነቱ ቆይታ የተካሄደው ባቸው ቦታዎች ናቸው። እንፋስ መውጫ ሆስፒታል እንግዲህ ከአንድ ግማሽ ሚሊዮን በላይ ህዝብ አገልግሎት የሚሰጥ ነው። ለንፋስ መውጫ ብቻ ወይም በላይ ጋይንት ወረዳ የሚገኝ ሲሆን በንፋስ መውጫ ብቻ ያለውን ሳይሆን ከጋሽና እስከ ንፋስ መውጫ ያለውንም የወለውንም ክፍል ህክምና አገልግሎት የሚሰጥ ሆስፒታል ነው። ይህ ሆስፒታል በቅርብ ጊዜ አንደኛ ደረጃ ሆስፒታል ሆኖ በክልሉ ከተመሰረተ ጀምሮ እቃዎቹ የተሟሉት በተለያዩ ድርጅቶች፣ በዩኒቨርሲቲዎች እንዲሁም በግለሰብ ደረጃ በተለይም ሁልጊዜ ስሙ የሚጠቀሰው ሂማን ብሪጅ የሚለው አልጋዎችን በማሟላት የላብራቶሪ መሳሪያዎችን እንዲሁም ሌሎች ማሽኖችን በማስገባት አገልግሎት እየሰጠ ያለው ሆስፒታል ነው። ይህ ሆስፒታል ሁሉንም የጤና ዘርፎችን ያካተተ ነው አገልግሎቱ የሚሰጥበት። ይህ ሆስፒታል እንግዲህ አሁን በተከሰተው ጦርነት ላይ ከፍተኛ ውድመት የተከሰተው ከትንሽ ቃ ጀምሮ መጫን የሚችሉትን በመጫን በመውሰድ በማጋዝ መውሰድ የማይችሏቸውን ደግሞ የራጅ ማሽኖችን የላብራቶሪ ማሽኖችን እንዲሁም የኦፕሬሽን እቃዎችን በሙሉ ከፍተኛ ውድመት ደግሞ ላይሰሩ በሚችሉበት ሁኔታ እንዲከሰት ተደርጓል። ይሄ ከሆስፒታሉ ብቻ ያለው ነው። እዚህ ያለው ህብረተሰብ የሚታከምበት ሆስፒታል እንደመሆኑ መጠን ይህን ውድመት ማስተናገዱ ከፍተኛ ጉዳት አለው። ከዚያ ተከትሎ ደግሞ ያሉ ጤና ተቋማቶች በላይ ጋይንት ወረዳ እንዲሁም በሌሎች አካባቢዎች በጋሳኝ የሚገኙትን ጤና ጣቢያዎች በሙሉ ከፍተኛ ውድመት ነው የተከሰተው። እንፋስ መውጫ ሆስፒታል ብቻ ሳይሆን እንፋስ መውጫ ጤና ጣቢያ ለብዙ ዓመታት አገልግሎት ሲሰጥ የነበረ ሆስፒታል ነው። ከፍተኛ ጉዳት የደረሰበት ምንም አይነት አገልግሎት መስጠት በማይችልበት ጎብጎብ ሆስፒታል ማነው ጤና ጣቢያ ሳሊ፣ አገረገነት፣ ወለላ ባህር እስከ ጋሳኝ ያሉት ጤና ጣቢያዎች ምንም አይነት የህክምና አገልግሎት እንዳይሰጡ ነው የወደሙ ናቸው። የህክምና እቃ በጣም ውድ ከመሆኑ መጠን የተነሳም እንደዚህ በቀላሉ የሚሟላ አይደለም። ስለዚህ እነዚህ ጤና ጣቢያዎች ድንገተኛ የህክምና አገልግሎት እንኳን መስጠት አይችሉም። አሁን ባለው ደረጃ ድንገተኛ የሆነ የህክምና አገልግሎት መስጠት አይችልም። ከዚህ አካባቢ ያለው ህብረተሰብ የተለያየ የህክምና ክትትል ያለው ከጉዳቱ በተጨማሪ የህክምና አገልግሎቶች የሚሰጡባቸው አሉ። የስኳር ታማሚዎች አሉ፣ የግፊት አለ፣ የልብ አለ፣ የህፃናት ነፍሰ ጡሮች ክትትል የሚደረግባቸው አሉ። እነዚህም ሁሉ መስጠት የማይችልበት ደረጃ ደርሷል። አሁን በአሁኑ ደረጃ ምንም አይነት አገልግሎት አይደለም፣ አይታሰብም። እቃዎች በሙሉ ወድመዋል። እንደ አልኩት ሁሉም ተጉዘው ተወስደዋል። እና እነዚህ ጤና ጣቢያዎችና ሆስፒታሎች እንግዲህ አብዛኛውን ህብረተሰብ ማስተናገድ የሚችሉ ናቸው።
ከፍተኛው ንብረት ተሰማት ይችላል እንግዲህ ቀደም እንዳልኩት ከግማሽ ሚሊየን በላይ ማስተናገድም ይችላል ነው በቆየ ቁጥር ጦርነት በቆየ ቁጥር ጉዳቱን በዚያው ልክ ነው ይሄንን እንግዲህ ከብዙ ቦታዎች ጋር አነጻጽሮ መናገር ይችላል በተለይም ማይካድራ ጥቅምት ላይ ባዩት መሰረት ተነስተው መናገር ይችላል እንደው ትንሽ እንደ ሃይላይት እንዲሆን የማይካድራውን መናገር ይችላል ማይካድራ ምንድነው የተደረገው ሁመራ ምንድነው የሆነው የሚለውን ነገር ትንሽ እንደመነሻ ተነስተን የዚህኛውን መገመት ይችላል ማይካድራ ላይ ጤና ጣቢያ ጥሩ ጤና ጣቢያ ነው ያው በዚያ ሰዓት በነሱ ስር ስለነበረ ጥሩ ቃዎች ነበሩት ልክ ከመሄዳቸው በፊት ህዝቡን ልክ እንዳወደሙ ምንድነው ያደረጉት አንድም ቃ እንዳይኖር በቃ ሙሉን መኪና ዘጋይቶ መጫን ነው ያደረጉት ከዚያ ውጭ አሉ የማሽኖችን መስበር ነው የተካሄደው ከዚያ ያለው አካባቢ ህብረተሰብ ጉዳት የሚደርስበትም ቋሚ ተከታታይም ህክምናውን የሚወስድ ሰው ምንም አይነት ህክምና እንዳያገኝ ውድመት ነው የተካሄደው ምንም አይነት ህክምና በቀጣዩ ሰላም በሆነ ሰዓት ህክምና መስጠት የማይቻልበት ተቋም ሙሉ በሙሉ የወደመ ተቋም ሆኖ ያገኘነው ከዚያ አልፎ ወደ ሁመራም ስነድ ሁመራ እንግዲህ ጥሩ ሆስፒታል የሚባልና ያካይኑ ህብረተሰብ አገልግሎት የሚሰጥ ነበር ጥሩ ቃዎች አሉት ብዙ ታካሚ ያለበት ሆስፒታል ነው በቋሚነት አልጋ ይዘው የሚታከሙ እናቶች ህፃናትና አንዳንድ ተላላቅ አባቶችም ያሉበት በትልልቅ በሽታዎች ተኝተው የሚታከሙበት ኦፕራሲዮን የሚሰራበት ነበሩ እስከ በሽተኞቹ ነው ጉዳት የደረሰባቸው በተለይም ጽኑ ህሙማን የሚባለው ወይም ICU ኬር ላይ የሚታከሙ ሰዎች ወደ 23 የሚሆኑ ጽኑ ህሙማን ማሽን ላይ እንዳሉ ነው ማሽኑን ነቅለው ሲወስዱ ሲሰብሩ ሰዎቹ ሙተው የተገኙት በቀጣዩ ቀን ስለዚህ በአንድ ቀን አዳር እንኳን እንደዚህ አይነት ውድመቶች ይከሰታሉ ሙሉ ለሙሉ በሚባል ደረጃ ሆስፒታሉ ሰርቪስ እንዳይሰጥ ማውደ ያ ደግሞ ማለት ህዝቡ የተመጣው መከላከያ የሚሆን ልዩ ኃይል እንዲሁም ሌላ አካላቶች እንዳይታከሙ መሆን ባለበት ደረጃ ነው የሰሩት ስለዚህ አገልግሎት እንዳይሰጥ ስለዚህ ወደዚህኛው سنመለስ ከንፋስ ሞጫ እስከ ክምር ድንጋይ እስከ ጋሳይ ባሉት ጤና ጣቢያዎች ሆስፒታሎች ሙሉ በሙሉ ደረጃ ወድሟል መስራት አገልግሎት መስጠት አይችልም ስለዚህ ይሄ ጦር በቆየ ቁጥር ካንድ ቦታ ላይ ከሌላው ማህበረሰብ ጉዳት በተጨማሪ ለወደፊት አገልግሎት መስጠት የሚችሉት የጤና ተቋማት አገልግሎት አይሰጡም ወደ ኋላ ተመልሰን አሁን ጦርነቱ ያለባቸው ቦታዎች በቃ ከጨጨሆ ማለት ይችላል እንግዲህ ባለን ኢንፎርሜሽን ከጨጨሆ እስከ ሙሉ ግዛት ያማራ ክልል ባሉ ቦታዎች ላይ ጦር በቆየበት ሰዓት ላይ ምንም አይነት የህክምና አገልግሎት መስጫ ተቋማት እንደማይኖሩ መገመት ይቻላል ይሄንን ከባለፈው ተነስተን መናገር ስለምንችል ነው ስለዚህ እነዚህ ከፍተኛ ጉዳት አለባቸው ሆስፒታሎች ጤና ጣቢያዎች ሙሉ መስጠት ስለማይችሉ ከፍተኛ ውድመት እንዳለ ነው መገመት የምችለው በሌ በዚህ መልካ አሁን ንፋስ መጫ ሆስፒታልን እና አካዩ ላይ በማደራጀትም ቁሳቁሶችን በማሟላት በኩልም ያው አስተዋጽኦ ስታደርጉ ነበር በፊት አሁን ሙሉ በሙሉ እነዚህ ተቋማት ውስጥ ያሉት የህክምና መስጫ ቁሳቁሶች ወድመዋል ሆስፒታሉ ወድመዋል ሌሎችም ተቋማት ወድመዋል አሁን ከዚህ በመነሳት አሁን በፍጥነት እነዚህ ተቋማቶች እንዲሟሉ ካሁን በፊት የነበረህን ማስተዋጽኦ በመጨመር በፍጥነት እንዲሟላ ለማድረግ ምን አስባችኋል በጣም ጥሩ ያው እንግዲህ ሁልጊዜ አንድ ተቋም ለማሟላት ግዴታ ከመንግስት ብቻ መጠበቅም ስላልነበረብን ያው አቅሙም አለ ብለን ስላልገመት የተወሰኑ ልጆችን እዚያ እንደ ኮሚቴ ሰሞኑን አዋቅረናል በኮሚቴው መሰረት በተለያዩ ዩኒቨርሲቲዎች ባህር ዳር በአካባቢ ያሉት ዩኒቨርሲቲ ቅድሚያ በማድረግ እየጠየቅን ነው ጎንደር ዩኒቨርሲቲን ጠይቀናል ባህር ዳር ዩኒቨርሲቲ ደብረታቦር ዩኒቨርሲቲና ሌሎች ሆስፒታሎችን ማገዝ በሚችሉበት ደረጃ ከመንግስት ተቋማት ውጭ ያሉትንም ለምሳሌ እንደ ሂዩማን ብሪጅ ከዚህ በፊትም እንዳለው አገልግሎት ይሰጠን ስለነበረ ትንሽ መረጃዎች ፍንጭ ሰጥቶናል ከዚህ በፊት ወደ 40 የሚሆን የሚኝታ አልጋዎች ነበር ገዝቶልን የነበረው የላብራቶሪ ማሽኖችን እንዲሁም ሌሎች ቁሳቁሶችን አዘጋጅቶልን ነበር አሁን ጠይቀናል በዚህ የሚፈታ ችግር ሆኖ አላገኘነው አሁንም ቢሆን በዚህ በትንሽ ተቋማት በትንሽ ቃዎች የሚያሟሉት አይደለም ውድ ናቸው የሆስፒታል ቃዎች ትልቅ የሆነ በጣም ትልቅ ትኩረት ተሰጥቶት መንግስት ሙሉ ትኩረቱን አድርጎ አሁን በእነዚህ ጦር ቀጠና በሆኑ ቦታዎች ላይ ሙሉ ትኩረቱን ካላደረገ በስተቀር ምንም አይነት ጄኔሬሽን ወደፊት ትውልድ እዚህ አካባቢ ማፍራትም አይቻልም ህመሟንም ማከም አይቻልም
ጉዳተኞችንም በህይወት እንዲቆዩ ማድረግ አይቻለም እና መንግስት ያለውን በጀቱን ወደ ሌላም በምንም አይነት መንገድ ያለውን አሁን ትልቅ ትኩረት ሊሰጣብ የሚገባቸው ቦታዎች ናቸው እነዚህ። ካልሆነ በተወሰነ ደረጃ የሚሟሉ ነገሮች ድንገተኛ ህክምናውን እንኳን መስጠት አይቻልም። አይደለም መደበኛ የህክምናውን አገልግሎት ድንገተኛ የሚባሉት አገልግሎት መስጠት አይቻልም። በአሁኑ ሰዓት ሙሉ ለሙሉ የድንገተኛ አገልግሎት እየተሰጠ አይደለም፣ መሰጠትም አይችልም። ስለዚህ በአፋጣኝ ቢያንስ ድንገተኛ የሚባሉት ህክምናዎች መሰጠት አለባቸው። መድኃኒት ያቋረጡ ሰዎች አሉ፣ ክትትል ያላቸው እናቶች አሉ፣ ታመው ህፃናቶች አሉ። እነዚህ ነገሮች በጣም በፍጥነት ወደ ቦታው ተሄዶ ህክምናው መቀጠል አለበት ብዬ አስባለሁ። መልካም። አሁን ቀደም እንዳልከው በተለያዩ ተቋማትም ድርጅቶችም አማካይነት ያው ሆስፒታል መልሶ ለማደራጀት እና ስራ እንዲጀምር ለማድረግ እንቅስቃሴ ጀምራቸዋል። አሁን ለዚህ ጥሪ ከሰጧቸው ተቋማት መካከል እንደማን አሉ? ይህን በውጭና በውስጥ አስፍቶ መሄድ በኩል ሲያለው እንቅስቃሴ ምን ይመስላል? እንደገና እሱ ብናይ እንግዲህ ምላሽ ከሰጡን ተቋማት ያው ሂውማን ብሪጅ ነው። አሁንም ሰሞኑን ቀይዤ እመጣለሁ ብሎ ቃል የገባልን። ከዚያ ውጭ ጎንደር ዩኒቨርሲቲ ክሊኒካል ዳይሬክተሩ በግሉ እንትን የገለጸልኝ አለ፣ የዶክተር ሰውመሆን ይታይ ይባላል። እሱ ትንሽ ኮሚቴው ጋር ካለን ኮሚቴው ጋር እንነጋገርና ማድረግ የምንችለውን እንትንላ ጥረት እናደርጋለን ለማሟላት ብሏል። ከዚያ ውጭ እስካሁን ምላሽ የሰጡ የሉም። የክልሉ ጤና ቢሮም ሆነ የመንግስት ፌዴራሉ ጤና ጥበቃ ጽህፈት ቤትም አሁን የሰጠው ምንም አይነት ምላሽ የለም። ያው ይህንን ጥሪ አድርገናል፣ በግለሰብ ደረጃም ጥሪ አድርገናል። በአካባቢ ተወላጆችም አሜሪካን ሀገር በሚኖሩ የተለያየ የውጭ ሀገር የሚኖሩትም ሆነ በሀገር ውስጥ ያሉትን ተቋንትን ህብረተሰብ ክፍሉን ተወላጆችንም ከተወላጅ ውጭ ሰው በመሆኑ ብቻ ሊያደርጋቸው የሚችሉ አካሎችንም ጥሪ ለማድረግ እየተዘጋጀን ያለ ነው። ያው በጋራ በተለያየ ቦታ ላይ በባህር ዳር፣ በጎንደር፣ በአዲስ አበባ እና እንዲህ በውጭ ሀገሮች ኮሚቴ ማዋቀር ስራን ጀምረናል። መልካም። እንደው እንግዲህ ይሄ ህወሓት ከሰራቸው ግፎች መካከል የማይካረውን ጭፍጨፋ በቦታው ተገኝተህ የህክምና ቡድን እየመራ ሄዳ አይታል። ይህንም በተደጋጋሚ ለዓለም ማስረዳት ባለመቻሉ አሁንም ህወሓት እንደ ነጻ አውጪ ወይ ደግሞ ህወሓት እንደ ተበዳይ ሆኖ ሲጮህለት ይሰማል። ብዙ ዓለም አቀፍ ተቋማትም ዓለም አቀፍ ዲፕሎማሲውም በዛ መንገድ ነው የሚያየው። እንደው የማይካድራውን ጭፍጨፋ ላይ እንደው የታዘብከውንና ዓለም ሊሰማው ይገባል የምትለው ነገር ካለ እሱን ብትነግር። በጣም ጥሩ። እኔ ያው ማይካድራ በነበርኩበት ጊዜ በጣም ዘግናኝ ሁኔታዎችን ያየሁባቸው ባይን አይተናል። የውድመቱን የሰው ህይወት አስከፊ ደረጃ በተለያዩ ቁሶች ተደብድቦ ተገሎ ህክምና ማጥቶ ነው የሞተው። እሱን በጣም እንደ ትዝብት የወሰድኩት የሰብአዊ መብት ኮሚሽን መጥተው በወሰዱትም እርምጃ አንዳንድ ሚዲያዎችን በጠየቁን እንግዲህ በሰዓቱ የነበርኩት እኔ ስለነበርኩኝ የተዘገበው ዘገባ ወይም የተነገረው ነገር ከሚገመተው በታች በጣም የራቀ ነው። ትክክለኛ በመዝገብ በመረጃ ደረጃ የሰጣናቸውን እንኳን እንደወረደ አልተዘገበም። በተለይም ሂውማን ራይትስ ኮሚሽን መጥቶ ባየው መሰረት የሰጠው ዘገባ እኔን አስከፍቶኛል በወቅቱ። ምክንያቱም በሰዓቱ የነበርኩት እኔ ነበርኩ፣ ጓደኞቼ ጋር እያሉ የጠየቁት እኔን ነው፣ መረጃ የወሰዱት እኔን ነው። በዝርዝር ደረጃ ሁሉ ሰጥቻቸው ነበር፣ በዝርዝር አልቀረበም። በቁጥር በጣም በጥፍ አንሶ ነው የቀረበው። አስታውሳለሁ ከ600 በላይ በሚል መግለጫ ነው ሰጥቶ የነበረው የመጀመሪያው፣ ያው ቀጣይነት ዘገባዎች ቢኖሩትም ማለት ነው። እንደዚያ ብሎ መናገር የሰውን ህይወት ዋጋ እንዳለመስጠት ነው የሚቆጥረው፣ ወይም ለትኩረቱ ወይም ለዘር ጭፍጨፋው ቦታ ያለመስጠት ነው። ተቋሞችን ያዩዋቸው የውጭ ሚዲያዎችም የሀገር ውስጥ ሚዲያዎችም በሆነ በሰዓቱ የሰጡት ዘገባ አነስተኛ ነው። ስለዚህ ይሄ ደግሞ ተቆርቋሪ የሚለው አካል ትኩረት ሰጥቶ በደንብ ሚዲያዎችን ጠርቶ ገምግሞ መዘገብ ነበረባቸው። እነዚህ ችግሮች ነበሩ በሰዓቱ። በጣም ትልቅ ክፍተት ታይቷል በሚዲያ ዘገባዎች ላይ በዚያ ሰዓት። የክልሉም ይሁን የፌዴራሉም በትክክል ሂዶ ካለማየት የመጣ ዘገባዎች አይቻሉ። ስለዚህ እነዚህ ነገሮች መታረም አለባቸው። አሁን ሂደን ሙሉ ለሙሉ ስናይ በእያንዳንዱ ሰፈር ስንሄድ የሞተውን ቁጥር ገና ማየት አልተቻለም። በጦርነቱ በቆየባቸው ቦታዎች እና እነዚህ ቦታዎች የታዩባቸው ጥናቶች በትክክል በሚዲያዎች አሁንም ለቀጣዩ
ልክ ጎንደር ዩኒቨርሲቲ ማይካድራ ሄዶ ከዘገየም ቢሆን ዘገባ እንዳቀረበው ሁሉም ዩኒቨርሲቲዎች ሁሉም የሚዲያ ተቋማት ከቦታው ተገኝተው ትክክለኛውን ውድመትና መረጃ እንዲሰጡ በዚሁ አጋጣሚ መልእክቴንም አስተላልፋለሁ። የሚሰጡት እንትን የበለጠ የሰው ልጅ ሞራል የሚጎዳ ስነ ልቦና የሚጎዳ ውድመቱን የሚያሳንስ ሆኖ መገኘት የለበትምና ያለው ነገር በትክክል ሚዲያዎች ማቅረብ አለባቸው። ያው እናንተም እንግዲህ ወደዚህ ሄዳችሁ ይሄን ስራ እንደምትሰሩ ተስፋ አድርጋለሁ። መልካ እስኪ በአጠቃላይ እንደው በወጣቶችን በተለያዩ እንቅስቃሴዎች ያው በንቃት ተሳተፋለ አጠቃላይ ይሄ በተለይ እንደ ይሄ ህዝብ እንዳማራም እንደ ኢትዮጵያም ከተደቀነበት አደጋና ህዋት በዘላቂነት ጥላቴ ብሎ በተለይ እንግዲህ ለህቅ ብሎ የሚጠራውን ሂሳብ አወራዳለው ብሏል። ወጣቱ ከዚህ በላይ በምን ሁኔታ መዘጋጀት አለበት ብለህ ታስባለህ? ምክንያቱም እንግዲህ ቤት ድረስ እየመጡ ነው እንደዚህ ያደረጉ ያሉት። የህዝብ ዝግጁነት ምን መሆን አለበት? አሁን ከሚባለው ባሻገር ነገና ከነገ ወዲያ በዘላቂነት ዋስትና ያለው ህይወት ለመኖር ወጣቱ ምንድነው ማድረግ ያለበት? ወይስ ባለመገንዘብ ደግሞ የሆነ ነገር አለ? በጣም ጥሩ። ያው እንግዲህ ሰው ያንዳንዱ ሰው መረጃዎችን ወይም ሁኔታዎችን የሚቀበልበት መንገድ ልዩነት ይኖራል። ግን ምርጫው አንድና አንድ ነው። መውሰድ የሚችለው ወይ መሞት ነው፣ ሁለት ብሎ ምርጫ ነገር የለም ወይ የሚል ነገር እንደው አንዱን ነው መውሰድ የሚችለው። አንድ ሰው በመሞቱ ብቻ የተዘጋጀ አካል መሆን አለበት፣ ካልሆነ ደግሞ ባርነት ላለመገዛት መመከት መቻል አለበት። አሁን ያለው ትጠፋለህ የሚል ትውልድ ነው የመጣው፣ ወይም ሀገርህ አትኖርም ነው ጥያቄው። ከዚህ በኋላ በተለያዩ ሚዲያዎች ሰለጠኑ በተባሉ አገሮች ውስጥ የሚኖሩ ተወላጆች የህወሓት ስሪቶች እኮ ኢትዮጵያ አይደለንም ኢትዮጵያዊ አይደለንም ብለዋል። በቃ አለቀ። ስለዚህ ኢትዮጵያ የምትባል ሀገር እንድትኖረው በህይወት እንዲኖር የፈለገ አካል ከምን ጊዜውም በላይ ተነስቶ ተዘጋጅቶ በጽናት መታገል አለበት ብዬ አምናለሁ። ይሄ በህይወቱ ለመኖር ብቸኛው አማራጩና አማራጩ በቃ መታገል ብቻ ለመኖር፣ ካልሆነ ምርጫው ደግሞ ለመሞት ነው። ያው በባርነት መገዛትም እንደ መሞት ስለምቆጥረው ነው ሞት ነው ብዬ ስለማስብ፣ ስለዚህ መዘጋጀት አለበት፣ መነሳት አለበት፣ አካባቢውን መጠበቅ አለበት፣ መናበብ አለበት። ይሄ ለፖለቲካ ብቻ ነው ተብሎ የሚሰጥ አይደለም። በአሁኑ ሰዓት አሁን ለመኖርና ለመኖር ብቻ ነው፣ ካልሆነ ደግሞ እንዳልኩት ለመጥፋት ነው። ስለዚህ ሁላችንም እኔንም ጨምሮ ወጣቱ መጥፋትን ይመርጣል ብዬ አላስብም፣ መጥፎ ስለሆነ። ባርነት መገዛት ጥሩ ነው ብዬ አላስብም፣ መጥፎ ስለሆነ። ስለዚህ ሁሉም አካል ባለበት ከምንጊዜውም በላይ ለአመራሮች ለጸጥታ አካላት ሳይሰጥ ሀገሬ ብሎ ተነስቶ በሚችለው ዘርፍ የጤናው በጤናው ነጋዴው በንግዱ ሌላው ሙያተኛው በሙያው ተነሳስቶ ትክክለኛ ስራውን መስራት አለበት፣ መዘጋጀት አለበት፣ መመከት አለበት የሚል አቋም ነው ያለኝ። መልካም። እንግዲህ አሁን ወልዳያን፣ ላሊበላን፣ ሰቆጣን አሁንም እንግዲህ ማየት አልተቻለም። እስካሁን ድረስ በህወሓት ቁጥጥር ስር ያሉ አካባቢዎች ናቸው። በዛ አካባቢ እንግዲህ ውድመቱ በተለይ ቆቦ ያው የመጀመሪያው መረጃዎች ወጥተው ስለነበረ ወልዳያን አጠቃላይ ሆስፒታሉም ዩኒቨርሲቲውም ስቴዲየሙም የደረሰበትን በተለይ ከንብረት አንጻር ይታወቃል። የግለሰቦችም ቢሆን ሰዎች አሁን በአሰቃቂ ሁኔታ እየተገደሉ ነው። ከማይካድራው እንግዲህ እናንተ ያያችሁት ነው እሱ ባልተናነሰ አሁን አጋምሳም ቴሌግራፍ ያወጣው ሪፖርት አለ። በርካታ ኢሰብአዊ የሆነ ሰቆቃ ተፈጽሞ ሊሆን ይችላል። በዚህ በኩል ያለውን በተለይ አሁን ምናልባት በቅርብ ጊዜ ህወሓት ተሸንፎ አካባቢ ለቆ የሚወጣ ከሆነ ህብረተሰቡን ስነ ልቦናውንም ቢሆን ለማገገም ከህክምናው አንጻር ምን ልትሰሩ አስባችኋል እናንተ? በእርግጥ ይህ ነገር በጣም አስፈላጊ እንደሆነ ሁሉም ሰው ይገነዘባል ብዬ አስባለሁ። በህክምናው አካል የራሳችን ማህበር አለን፣ የህክምና ማህበር የተወሰኑ ወጣቶችን ያካተተ። ይህን ጉዳት አይተነዋል። እንኳን ለተጎዳው ማህበረሰብ በአካል ላየው ሙያተኛም ከባድ በመሆኑ የተነሳ እንደው እንደ ምሳሌ ከማይካድራ እንደተመለስን ትንሽ ረፍት እንድናደርግና የቴራፒ የሳይኮቴራፒ ወይም ስነ ልቦና ህክምና እንዲሰጠን ተደርገናል። እኛ ራሳችን አይተን ስለመጣን አሁንም ይሄን ለመስጠት ዝግጁ መሆኔን እና በእኔ ጋር ባሉ ወጣቶች እንዲሁም ሌሎች ተጨማሪ አካላቶችን ይዘን እንደምንሰጥ እርግጠኛ ሆኜ መናገር እችላለሁ። ዝግጁም ነን። መልካም። ዶክተር ሰውመሆን ደሣለኝ በባህር ዳር ዩኒቨርሲቲ የጥበበ ጊዮን ስፔሻላይዝድ ሆስፒታል የትምህርት ቤት ቀዶ ህክምና
ክፍል ሰራተኛ ማስተባባሪም እዚህ ስቱዲዮ ተገኝተ በወቅታዊ ጉዳይ ዙሪያና በተለይ ባለው የህክምና ተቋማት ሞደ ማስመልክቶ ይህንን ማብራሪያ ዳድማ ተመልካቾቻችን ስም ስለሰጠህ አመሰግናለሁ። በሌላም ፕሮግራም በተመሳሳይ ሁኔታዎች ልንገናኝ ስለምንችል አስቀድሜ አመሰግናለሁ። እኔም አመሰግናለሁ። ሁሉም የስቱዲዮ ሰራተኛም በሙሉ አመሰግናለሁ።